በጣም ትልቅ አባት ናቸው፣ በጣም አዛኝ ናቸው፣ በጣም ጥሩ አባት ናቸው ብለው ብዙዎች ታሪካቸውን ያካፍሉ ነበረ። ህልፈታቸው ራሱ ብዙ አስተምሯል። ታሞም ጠይቀናቸዋል። እኛ በመሰረቱ በጣም አንድነታችንን ኢትዮጵያ እስላሙም ክርስቲያኑም በሐዘንም በደስታም ተካፍለን ሐዘኑን አብረን አዝነን ደስታችንን አንድ ላይ የምናሳልፍ ህዝቦች ነው። የኢትዮጵያ ህዝብ የሚለየን ከሌላው ዓለም ብዙ የሚለዩን ነገሮች አሉ። በመቀራረብ በመተሳሰብ በሐዘኑም በደስታውም ተካፋዮች ነው እና በጣም ትልቅ አባታችን ነው ያጣ ነው። እኛ በኢትዮጵያ ካቶሊካዊት ቤተ ክርስቲያን ስም ትልቅ ስም ያላቸውና ትልቅ የተከበሩ እጅግ የሚደነቁ አባት ናቸውና ለኢትዮጵያ ኦርቶዶክሳዊት ቤተ ክርስቲያን ሳይሆን ለሁላችንም ትልቅ ሐዘን መሆኑና ትልቅ አባት እንዳጣናቸው ለመግለጽ እወዳለሁኝ። ብፁዕ አባታችን አቡነ መርቆሪዎስ እንግዲህ በብዙ ምሳሌነት የሚጠቀሱ ናቸውና የእሳቸውን ዜና እረፍት እንደሰማን እንደ ቤተ ክርስቲያን እጅግ በጣም አዝነናል። በአንድ በኩል ደግሞ በእሳቸው ምሳሌነት ምክንያት ኢትዮጵያ በብዙ ተባርካለችና ሕዝብ የሚመኑ ብዙ ተባርኳልና በዛ ምክንያት ደግሞ እግዚአብሔር እናመሰግናለን። በእሳቸው የቀብር ስነ ስርዓትና ስንብት ላይ መገኘት በራሱ ትልቅ ጸጋ ነው። እሳቸው ጥሩ አባት ናቸው። ጥሩ አባትን መከተል ግድ ይላል። በስደት ዓለም እንደሆኑ ህሜት የማይወዱ ሰው ያሳደዷቸውን ሰዎች እንኳን እንደማያሙ ጥሩ አባት እንደሆኑ ነው ታሪካቸው የምንሰማው። እንደሳቸው መሆን ነው የሚያስፈልገው ማለት ነው። ሌላው ይህንን መልካም ስራቸውን ደግሞ ለሁላችን የምንካፈለው ነገር ነው እና በኦርቶዶክሳዊት ቤተክርስቲያን ውስጥ ያለው በጎ ነገር በካቶሊካዊት ቤተክርስቲያን ውስጥ መታየት አለበት። እንዲሁም በካቶሊካዊት ቤተክርስቲያን ያለው በጎ ነገር ደግሞ በሌሎች የእምነት ተቋማት ውስጥ መደረግ አለበትና ወርቃማው ሕግን ሁላችን ጠብቀን ሁሉም የሃይማኖት ተቋማት ክርስቲያኑ ሙስሊሙም ሰላምን፣ ፍቅርን፣ አንድነትን፣ ይቅር ባይነትን መስበክ አለበት። በኢትዮጵያ ላሉት አብያተ ክርስቲያናት ሁሉ በተለይ ደግሞ በመሪነትና በረኝነት ለሚያገለግሉት እጅግ እጅግ አስደናቂ ምሳሌነትን ትተውልን ያለፉ ናቸው። በስደት የዳረጋቸውንም ሁኔታ ሁሉ ይቅር ብለው እርቅን ፈልገው የቤተ ክርስቲያኒቱን አንድነት ፈልገው ሲጸልዩ የነበሩትን አሳክተው እንዲህ ባለ ሁኔታ ቤተ ክርስቲያኒቱ አንድ ሆና ከሌሎች ህዝበ ምእመን ጋር በመተባበር ስትሸኛቸው ትልቅ ነገር ነው። ይሄ እሳቸው በስደት አገር ለቀው በሰው አገር ብዙ መከራን ያዩ ሰው ናቸው። ለዛ ሁኔታ የዳረጋቸውን እያወቁ ይቅር ማለት ፈልገዋል እና ለኢትዮጵያ በአሁኑ ጊዜ ይቅርታ፣ ምህረት ማድረግ፣ ፍቅር በቂ ነው።